ሰላም ሰላም እንዴት ናችሁ እዚህ ዙ በዛሬው ቪዲዮችን የዲቪ 224 መዝጊያ የሆነውን ሪፖርት ነው ምሳል አላችሁ ከዚህ በፊት የነበሩትን የባለፉትን ሁለት ወራት ሪፖርት አሰራውም ለዚህ በጣም ይቅርታ ጠይቃሉ ብዙዎቻቸው ጠይቃችሁ ነበር ነገር ግን እንደምታውቁት ያው የዲቪ 225 ውጤት ስለወጣ ትንሽ ቢዚ አርጎይ ነው በዛሬው ቪዲዮችን ግን የባለፉትን ሁለት ወራት እንደዚሁም ከፊታችን የሚመጡትን ሁለት ወራት ጨምሮ ጠቅላላ ያለውን ሪፖርት ነው ምሳል አላችሁ ስለዚህ በዛሬ ቪዲዮ የማሳያችው የአለም አፈፃፀም ምን ይመስላል ምን ያህል ቪዛዎች እንደ አለም ተሰጥቷል እንደዚህ ምን ያህል ቪዛዎች ስ ይቀራሉ እንደ ኢትዮጵያ ደግሞ አፈፃፀማችን ምን ይመስላል የሚለው ከዚህ በኋላ ደግሞ እስከ ስንት ኬዝ ነበር ሊጠራ ይችላል የሚለውን በተጨማሪም እስከ መጨረሻው ቆይታችሁ ካልተጠራችሁ የመጨረሻ ጣፈንታችሁ ምን ሊሆን ይችላል የሚለውንም በዛሬ ቪዲዮ ለማየት እንሞክራለን ማለት ነው ሌላው በዚህ ቪዲዮ ላይ የምሰጣቸው ሁሉም ትንታኔዎች እኔ ካሉ ልምዶች እንደዚህም ደግሞ እስከ ድረስ በየወሩ እንደምታውቁት ዳታ ይወጣል ስለዚህ ከእነዚህ ከወጡ ዳታዎች ላይ በመነሳት ነው የዛሬውን ቪዲዮ የሰራውላችሁ እኔ ያልኳቸው መቶ ፐርሰንት ሁሉም ነገሮች ይፈጸማሉ ማለት አይደለም ነገር ግን ከመረጃዎችና ከልምዴ በመነሳት የምሰጠው ትንታኔ ስለሆነ ወደ እውነታው የቀረበ ነው ብላችሁ ልትወስዱ ትችላላችሁ እናም አሁን ያለንበት ወር ጁላይ ወር ላይ ነው ይህ ማለት እስከዛሬዋ ይህን ቪዲዮ እስከመሰራበት ቀን ድረስ 24000 ኬዝ ነበር ድረስ ተጠርቷል ስለዚህ በሚቀጥሉት አምስት ቀናቶች ውስጥ ደግሞ ተጨማሪ ቱኤንኤል ሊላካል እናም የዛሬው ቪዲዮ የሚመለከተው እስከ ጁላይ ቱኤንኤል እስከሚላክበት ድረስ ያለውን ሪፖርት ይሆናል እናም በዚህ ቪዲዮ ላይ የጁላይን የኦገስት እንደዚህም እስከ ሴፕቴምበር ምን ሊመስል ይችላል የሚለውን ፕሬዲክት ለማድረግ እንሞክራለን የመጨረሻው በዚህ ቪዲዮ ላይ የምጠራቸው ቁጥሮች ተቀራራቢ የሆኑ ቁጥሮችን ነው የምጠራው ለእናንተ ግልጽ እንዲሆንላችሁ ለምሳሌ 13250 የሚል ቁጥር ቢኖር እኔ ሁለት መቶ ብቻ ብሎ በመጥራት በቀላሉ ቁጥሮች እንድትረዱ ለማድረግ ሞክራሉ በመጀመሪያ ግን ይህን ትንታኔ ለመስራት እስከዚህ ፊት ያለፉትን የአስር ወራት የዲቪ አፈጻጸም በደንብ ማወቅ ይጠበቅብናል ሁላችሁም ደግሞ እንደምታውቁት በየአመቱ እስከ 55 00 ሰው ወደ አሜሪካ ቪዛውን አግኝቶ ይሄዳል ነገር ግን ዲቪ የሚያሸንፉ ሰዎች ቁጥር እስከ መቶ ሺህ የሚጠጋ ነው የማለት ከግማሽ በላይ የሚሆነው ሰው ዲቪ ደርሰዋል ነገር ግን አይሄድም ማለት ለምን እንደማሄድ ከዚህ ፊት የተለያዩ ቪዲዮዎችን ሰርች የላችኋሉ በዚህም መሰረት የአሁኑን አመት ወይም የዲቪ 224ን ካየ ነው አሁን እስካለንበት አስረኛ ወይም ጁላይ ወ ድረስ ወደ 32200 አካባቢ ሰዎች ቪዛቸውን አግኝተዋል በተጨማሪም ወደ 1905መቶ ሰዎች ደግሞ ቱኤንኤል ተልኮላቸው ኤምባሲ ለመግባት ወረፋቸውን እየጠበቁ ይገኛሉ ነገር ግን የባለ መረጃ መሰረት ወደ 190 የሚጠጋ ሰው በፍጹም ቱኤንኤል አልመጣለትም ይህ ማለት ኢንተርቪው ገብተው ስታትሳቸው ያልተቀየሩ ወይም ሬዲ ላይ እንዳለ ኢሹ ያልተደረጉ ቪዛቸውን አግኝታቸዋል ያልተባሉ ሰዎች አሉ እንደዚሁም እንደ ቤተሰብ ገብተው የተወሰነ የቤተሰብ አባሎቻቸው አልፈው የተወሰኑ የቤተሰብ አባሎቻቸው ላይ ደግሞ የተወሰነ ማጣራት የሚደረግ ከሆን እነሱም እንደዚሁ ሬዲ ሆነው ነው የሚቀመጡት አብዛኞቹ በተጨማሪም ትቶ አንጂ ውስጥ ገብተው ስታትሳቸው ያልተቀየሩ አሉ በብዙ ምክንያቶች እስታትሳቸው ከሬዲ ያልወጣ ሰዎች አሁንም ቱኤንኤል የመጣላቸው ሰዎች ጋር ስለሚቆጠሩ ነው እንጂ 19 የሚሆን ሰው በፍጹም ሰው ኤኔ ኢንተርቪው ለመግባት እየጠበቀ አይደለም ምናልባትም በእኔ ግምት ከ30 እስከ 40 የሚሆነው ቁጥር ወይም ኢንተርቪው አርጓል ወይ ትቱዋንጂ ውስጥ ነው ያለው ወይም በተለያዩ ምክንያቶች ኢንተርቪው ከሚገቡት ሊስት ውስጥ የሚወጣ ነው አስባለሁ በዚህ መሰረት ግምታዊ የሆነ ሂሳብ ለመስራት እንኳን ብንሞክር ወደ 32200 ሰው ከዚህ በፊት እንዳልኳቸው ቪዛውን አግኝተዋል ኤፒ ውስጥ ያሉት 451 ሰዎች እንዳለ ቪዛቸውን የማግኘት እድል ስላላቸው እነሱን እንደምራቸዋለን ቪዛቸውን አግኝተዋል ብለን ትቱዋንጂ ውስጥ ካሉት ከ መቶ ሰዎች አካባቢ በትንሹ እንኳን ወደ 3200 ሰው ቪዛውን ቢያገኝ እስካሁን ባለው የዲቪ 24 አፈጻጸም 3723 ሰዎች ቪዛቸውን ተከልክለዋል ወይም ደግሞ 1507 አሸናፊዎች ሪፊዝድ ተደርገዋል ስለዚህ ይህንን ቁጥር አንድ ምሮ ምክንያቱም ቪዛቸውን የተከለከሉ ናቸው ሬዲ ከሆኑት ሰዎች ውስጥ ወደ 15500 የሚሆኑ ሰዎች ቪዛቸውን ያገኛሉ ብለን ብናስብ በጠቅላለው ወደ 51300 ሰዎች አካባቢ እስካሁን ባለው አፈጻጸም መሰረት ቪዛቸውን ያገኛሉ ብለን ጠብቃለ ወይም ደግሞ ቪዛው እንደተያዘ ይቆጠራል ስለዚህ ከዚህ በኋላ ከአምስት ቪዛዎች ለመሙላት የሚቀርን ከ3 እስከ አራ የሚሆኑ ቪዛዎች ብቻ ይሆናሉ ማለት እናም ይህን ቁጥር ወስደን ከዚህ በኋላ እንደምታውቁት ጁላይ ወይም አሁን ያለንበት ወር ላይ በዚህ ሳምንት ውስጥ ወይኔ ይላካል አካል እንደዚሁም ደግሞ በቀጣዮቹ ሶስት ወራት ጁላይ ኦግስት እንደዚሁም ሴፕቴምበር ላይ ደግሞ ሁሉም የዲቪ ፕሮሰሶች ተሰርተው የሚያልቁበት ወይም የሚጠናቀቁበት ወር ነው ስለዚህ በእነዚህ ሶስት ወራቶች ውስጥ የሚደረገውን ፕሮሰስ ለመጨረስ ከዚህ በኋላ እስከ አስር ሺህ የሚሆኑ ወይኔ ይላካሉ ያስባል ይህም እንግዲህ እንደ አለም ሲሆን ምናልባት የኢትዮጵያ ደግሞ እንደምታውቁት በባለፉት የተወሰኑ ወራቶች ውስጥ የምትልከቶ የኔል ብዛት 100 እስከ 120 አካባቢ ነው ስለዚህ በዚህ ወርም እሱ የመላክ ዕድል ይኖረዋል ወይም ደግሞ በኋላ በምነግራቸው ምክንያቶች አነስተኛ የሆነ ቶኔል የመላክ ዕድል ይኖረዋል እናም ቅድም እንዳልኳቸው ጁላይ ወር ላይ ያለ ማለት ሶስት ወራቶች ይቀራሉ በዚህ ዘጠኝ ወራቶች ውስጥ ወይም አስር ወራት ውስጥ በተለያዩ ዓመታት ያለው አፈጻጸም ምን ይመስላል ብለን ለማየት ከሞከሩ በቲዮኒ ወይም ዲቪ 222 ላይ 23700 ሰዎች ነበር የተጠሩት በዲቪ 223 ላይ ደግሞ ወይም የዛሬ ዓመት 39800 አካባቢ ሰዎች ናቸው የተጠሩት አስቡት እዚህ ላይ በጣም ብዙ ወደ 150000 የሚሆን ልዩነት ነው ያለው ከዲቪ 22 ጋር ሲነጻጸር ዲቪ 24 ላይ ግን ይሄ ቁጥር ቀንሶ 39000 ነበር በዲቪ 23 በ24 ግን 32000 ላይ ነው ላይ ነው አሁን ይሄ ማለት የዛሬ ዓመት ከነበረው በ7000 ቁጥር የቀነሰ ሰው ነው ማለት ነው ቪዛውን ያገኘው የዲቪ 24 ቁጥሩ ያነሰበት ዋነኛው ምክንያት የማስበው የዛሬ ዓመት ምናልባት የምታስተውሱ ከሆነ እስከ ጁላይ ወር ድረስ ወደ 39000 ወይም ወደ 40000 የሚሆን ቪዛዎች ነበርው። ተሰጥቶ ያለቁት ስለዚህ በሚቀጥሉት በሚመጡት ሶስት ወራት ውስጥ ለ15 ቪዛዎች ብቻ ነበር ማለት ነው ውድድር የነበረው ስለዚህ በሚቀጥሉት ሶስት ወራት ውስጥ እየነበረው የቪዛ ቁጥር በጣም አነስተኛ ነበር እናም በዚህ መጠን ቪዛው መስጠታቸው ሳያንስ ተጨማሪ ብዙ ቱኔሎች ነበር የተላኩት የዛሬ ዓመት ስለዚህ የተፈጠረው ምንድን ነው የመጨረሻው አመት ላይ የቪዛ ቁጥሩ ሞላ ይሄ ማለት 55 ሺህ ቪዛዎች አለቁ ነገር ግን የተወሰኑ ሰዎች ቶኤንኤል የተልቆላቸው ኤምባሲ ሊገቡ እየጠበቁ ነው ብዙ ሰዎች ደግሞ ኢንተርቪው ገብተው ውጤታቸው ወደ ትቱ ዋንጂ ወይም ኤፒ ተቀይሮ አየር ላይ እየጠበቁ ነበር እናም የተፈጠረው ምንድን ነው አመቱ ሲያልቅ ኢንተርቪው ለመግባት ሁለት ቀን እየቀራቸው ወይም ሶስት ቀን እየቀራቸው ቪዛው ስለሞላ ከዚህ በኋላ እናስተናግድም የሚል ህግ ነበር የወጣ የዛ ዓመት ብዙዎቻቸሁ ካስታወሳችሁ ስለዚህ በዲቪ 23 ላይ የነበረውን ክፍተት ለመሸፈን ዲቪ 24 ላይ እስከ ጁላይ ወር ድረስ የተሰጠ የቪዛ መጠን በጣም አነስተኛ ነው ወይም ደግሞ የዛሬ ዓመት ከነበረው ጋር ስናየው ወደ 7ና800 ይቀነሰ ነው ለዚህ ደግሞ ተጨማሪ ማስረጃ የሚሆን ለምሳሌ ወደ 400 ሰው የሚሆን ቪዛውን አግኝቶ ጁላይ ላይ በነበረው አፈፃፀም 18 አካባቢ ሰው ሬዲ ሆኖ ነበር ወይም ኢንተርቪ ለመግባት እየጠበቀ ነበር የዲቪ 24 ስታዩት ደግሞ 32 ሰው ብቻ ነው ቪዛውን ያገኘው ተመሳሳይ ቁጥር ያለው ሰው ብቻ ነው ሬዲ የሆነው ይህም ወደ 190 ሰው አካባቢ ሬዲ ሆነ ስለዚህ ሬዲ ሆኖ ስታዩት ተመሳሳይ ነው ነገር ግን ቪዛ ያገኙትን ሰዎች ውስጥ ግን ዲቪ 223 ላይ ከፍተኛ የሆነ ቁጥር ይልጫሉ ስለዚህ በዲቪ 24 የዛሬ ዓመት ብዙዎቻቸው የመቅላቁት አይነት ስጋት ይኖራሉ ብዬ አላስብም እኔ ሰዎች በትክክልም ኢንተርቪው ገብታችሁ ቪዛችሁን የማግኘት እድላችሁ ከፍተኛ ነው ብያስባል የዛሬ ዓመት የነበረው ችግር በ2024 ላይ የሚፈጠር አይሆንም ስለዚህ እስካሁን ያየናቸውን የዓለም አፈጻጸሞች ይዘን ወደ ኢትዮጵያ አፈጻጸም እንመለስ የኢትዮጵያን አፈጻጸም ካየነው በባለፉት አምስት ዓመታት ከነበረው አፈጻጸም እጅግ በጣም በተሻለ መልኩ ነው በዲቪ 24 ላይ ያፈጸመችው የኢትዮጵያን የባለፉት አምስት ዓመታት አፈጻጸም ካየ ነው የዲቢ 24 አፈጻጸሟ ከሁሉም አምስት ዓመታቶች በእጅጉ የተሻለ ነው ምናልባት ይህ መረጃ ኢትዮጵያ እስከ ዛሬ ጥሩ አፈጻጸም የላትም ከሚለው ከምን አይነት መረጃዎች ትንሽ ለየት ያለ ሊሆን ይችላል ነገር ግን በባለፉት አምስት ዓመታት የነበረውን አካሄድ ብታዩት በዚህ ዓመት እጅግ በጣም ብዙ ምናልባትም ወደ ሰባ ፐርሰንት የሚሆን ጭማሪ ያለው ከፍተኛ የቶኔ ላላላክ እንደዚህም ደግሞ ከፍተኛ የቪዛ አሰጣጥ ላይ ነው ኢትዮጵያ ያለች ለምሳሌ የዛሬ ዓመት የነበረው የዲቪ 223 የቪዛ አሰጣጥ ብንመለከተው አመቱን ሙሉ የሰጡት የቪዛ ብዛት ወደ 630 አካባቢ ቪዛዎችን ነው በዚህ አመት ግን ገና መቶ ሳያልቅ በጁላይ ወር ብቻ 620 ቪዛዎች ተሰጥተዋል በተጨማሪም ደግሞ ሊገቡ እየጠበቁ ያሉ ወደ 400 የሚሆኑ ሰዎች አሉ በተጨማሪም በዚህ ወር የሚላክ የሆን ቱኤንኤል ጨምሮ በጣም ከፍተኛ ምናልባትም ወደ 1000 የሚጠጉ ሰዎች ቪዛቸውን ያገኛሉ ተብሎ ይጠበቃል እናም ይህን የኢትዮጵያ የቪዛ አፈጻጠም ስናየው ምናልባት በዚህ አመት ቪዛቸውን ለማያገኙ ሰዎች ብዙም የማያጽናና መረጃ ቢሆንም ለዲቪ 225 አሸናፊዎች ግን ሰርፕራይዝ የሆነ መረጃ ነው ምክንያቱም የባለፉትን አምስት ዓመታት አፈጣጠም ስናየው አካሄዱ በተሻለ መልኩ ስለሚመጣ የዛሬ ዓመት የተሻለ አፈጣፀም የመኖር እድሉ ከፍተኛ ነው ማለት ነው ስለዚህ እስካሁን ያሉትን የኢትዮጵያ አፈጻጸሞች ከወሰድን በኋላ ሊጠሩ ይችላል ተብሎ ለሚታሰቡ አሸናፊዎች እስከምን ድረስ ሊጠራ ይችላል እንደዚህም ለማይጠሩት ደግሞ የመጨረሻ ተስፋቸው ምንድን ነው የሚለውን እናያለን አሁን በያዝ ነው ወይም በእጁ ላይ በዚህ ሳምንት በሚላከው ቱኤንኤል ላይ ሁለት አይነት ነገሮች ሊፈጠሩ ይችላሉ የመጀመሪያው በተሻለ መልኩ ቱኤንኤል የሚላክበት ኦፕሽን ነው ሁለተኛ ደግሞ ቱኤንኤል በጣም በአነስተኛ ቁጥር ሊላክበት የሚችለው አማራጭ አለ ሁለቱንም ምክንያታቸውን ለማየት ነው የመጀመሪያው ከፍተኛ ትሬኔል ወይም ደግሞ እስከዛሬ በነበረው አይነት ቁጥር የሚላክበት ምክንያት የመጨረሻዎቹ ሁለትና ሶስት ወራቶች ላይ ኤምባሲዎች ከፍተኛውን አፈጻጸም ውስጥ ነው የሚገቡት ይህም ማለት ውስጥ ያሉት ቶሎ ወደ ኤፒ ገብተው ኢሹ ይሆናሉ ኤፒ ያሉትም ቶሎ ወደ ኢሹ ይቀየራሉ በተጨማሪም የሚላኩት ትዌኔሎች ከአንድ ወር ከአስራአምስት 15 እስከሁለት ወር ያለውን የጊዜ ክፍተት በመቀነስ በጊዜ ትዌኔል በመላክ ቶሎ ኢንተርቪው እንዲገቡ ይደረጋል ስለዚህም እስካሁን ያሉትን ኤክስፔሪንሶች በምንወስድበት ጊዜ የመጨረሻዎቹ ወራቶች ላይ ከፍተኛ የሆነ ሩጫ ነው የሚደረገው ምክንያቱም የአመቱ መገልገያ እንደምታውቁት ሴፕቴምበር 30 ነው የሚሆነው በየአመቱ ስለዚህ ኤምባሲው የተሻለ አፈፃፀም ማድረግ አለብኝ በአመት ውስጥ የሰራውት የቪዛ አፈፃፀም ወይም የቪዛ ኮታዊ በተሻለ መልኩ መሻሻል አለበት ብሎ የሚያስብ ከሆነ በተለይ ደግሞ የተሻለ አፈፃፀም ከሌለው ማለት ነው ከዚህ በፊት በነበሩት ወራቶች መጨረሻ ላይ ያሉትን ሶስት ወራት በደንብ ይጠቀማል ብዬ አስባለሁ። ሌላው ኢትዮጵያ በመጨረሻዎቹ ሁለትና ሶስት ወራቶች ውስጥ ያላትን አፈጻጸም እንኳን ብናይ ለምሳሌ 2018 ላይ እንደምትወት በመጨረሻዎቹ ሶስት ወራቶች አነስተኛ አፈጻጸምን ያላት በ19 እንደዛው ያው መካከለኛ ቢሆንም ግን የሚጠበቀውን ያህል በጣም የወጥ አፈጻጸም አደለም 22 ላይ እንደውም ይሻላል ትንሽ ወደ 200 የሰሩበት አለ በአንድ ወር ውስጥ ዲቪ 223 ላይ ግን የመጨረሻዎቹ ወራቶች ላይ የወረድ አፈጻጸም እንደነበራቸው ማየት ይችላላችሁ ስለዚህ እነዚህ መረጃዎች ይዘን ዲቪ 224 ላይ በመጨረሻዎቹ ወራቶች ውስጥ የተሻለ አፈጻጸም ሊያሳይ ይችላሉ የሚለውን ብዙ መጠበቅ የለብንም ማለት ነው ምናባት ይህ ለአላላክ ላይ ደግሞ እንደ ችግር ሊነሳ የሚችሉት ነገሮችን ደግሞ ለማየት ስንሞክር የመጀመሪያው ኤምባሲ በጣም ጥሩ አፈጻጸም ላይ ነው ያለው ስለዚህ ምንም አያስቸኩለኝም የተሻለ አፈጻጸም ላይ ስለሆነ ያለት በዚህ አካሄድ ቀጥላለው ካለ የመጀመሪያው ከፍተኛ ቶኔል ላይላክበት የሚችለው ወርም አንዱ ሊሆን ይችላል ሁለተኛውና ቶኔል በጣም በአነስተኛ ቁጥር ሊላክበት የሚችለው ምክንያት ደግሞ ከፍተኛ ቁጥር ያላቸው ሬድ የሆኑ ወይም ቶኔል ተልኮላቸው ኢንተርቪው ያልገቡ የውዝፍ ቁጥር አሸናፊዎች አሉ ይህን ምንም ለማየት ስንሞክር ቅድም እንዳልኳችሁ በኢትዮጵያ ደረጃ ብቻ ወደ 260 ወይም ደግሞ 22 አካባቢ ዌድ የሆኑ ሰዎች አሉ 260 ማለት በኬዝ ወይም በአሸናፊዎች ደረጃ ሲሆን በውስጣቸው ያሉ የቤተሰብ አባላትን ሲጨምር ደግሞ 22 ሰዎች ቪዛ ለማግኘት ኢንተርቪ ይገባሉ ማለት ነው ይህንን ቁጥር አይተን ከላይ ቅድም ባልኳችሁ ምክንያቶች ሬዲ የነበሩትን ሰዎች ወደ 180 እንኳን ብናወርደው አንድ 180 ኢንተርቪው ሊገቡ የሚችሉ የሚጠብቁ ሰዎች ማለት እጅግ በጣም ብዙ ቁጥር ምክንያቱም ከፊታችን የሚመጡት አንድና ሁለት ወራቶች ናቸው ስለዚህ በእነዚህ ሁለት ወራቶች ይህንን ቁጥር ይዞ እንደገና ተጨማሪቱ ይሄን መላክ ብቻ ሳይሆን እስከ ዛሬ ካለው አፈጣጠም በጣም ጨምሮ መላክ ደግሞ ሪስኪ ሊሆንባቸው ይችላል ስለዚህ ሊያደርጉት የሚችሉት የመጀመሪያው ነገር በመካከለኛ ደረጃ ወይም ከዚህ በፊት ልዩነት በሌለው አይነት የቱኒን ላላላክ ይቀጥላሉ የሚል ግምታለ ሌላው ኢትዮጵያ የመጥ አቅም ቢኖራት እና በጣም ከፍተኛ ቁጥር ያለው ኔል በመላክ ቪዛዎች መስጠት ችላሉ ብትል እንኳን እንደምታቁት የመጨረሻ ወር ላይ ነው ያለ ማለት ሁሉም ኤምባሲ የተመሳሳይ የሆነ ሀሳብ ሊያስብ ይችላል አንዳንዶቹ ከፍተኛ ቁጥር በመጥራት ሪፖርታቸውን ማሻሻል ሊፈልጉ ይችላሉ አንዳንዶቹ እጃችን ላይ ያለው ሬድ የሆነ ወይ የመጣበት ቁጥር ከፍተኛ ስለሆነ ከዚህ በኋላ አንጣራም ሊሉ ይችላሉ ነገር ግን ብዙ ኤምባሲዎች የመጥራት ፍላጎት ካላቸው ለሁሉም ኤምባሲ መዳረስ ስላለበት ከዚህ በፊት ኤምባሲው መላክ የሚፈልገውን ብቻ ሳይሆን ኬሲሲ መላክ ያለበትን በራሱ ሊወስን ይችላል ይህ ማለት የኢትዮጵያ ኤምባሲ መላክ ቢፈልግ እንኳን የመጨረሻ ዓመት ላይ ያለውን የቪዛ ስርጭት ኬሲሲ ስለሆነ የሚቆጣጠረው ኬሲሲ የፈቀደውን የቱኤንኤል መጠን ብቻ ኤምባሲው ሊልክ ይችላል ማለት ነው ይህም ደግሞ ከፍተኛ ቱኤንኤል እንዳይላክ አንዱ ፋክተር ሊሆን ይችላል ሌላ የሚጠይቀው ጥያቄ አሁን ካለንበት በቀጣይ ወር ወይም ኦገስት ወር ላይ ቱኤንኤል ሊላካ ላይ የሚለው ነው እንደኔ የመላክ እድሉ በጣም የጠበበ ነው ምናልባት እንኳን ከተላከ በጣም አነስተኛ ቁጥር እስከዛሬ ከተላኩት ኤንሎችን በጣም ያነሰ ትንሽ ቁጥር ብቻ ነው ሊላክ የሚችለው ስለዚህ የአሁኑ ወር ምናልባት ከተላከ ደግሞ ወር ጨምረን እስከ ስንት ቶኔ ሊላክ ይችላል ወይም በአመቱ መጨረሻ ላይ እስከ ስንት ኬዝ ነምበር ሊላክላቸው ይችላል ካላችሁ ይህንን የዛሬ አራት ወር እና ከዛ በፊት በነበሩት ቪዲዮዎች ምናልባት ወደኋላ የምታስታውስ ከሆነ ለመተንበይ ሞክረን ነበር እና ከዛ በፊት እንዳልኳችሁ ከ 25 እስከ 30000 የሚሆኑ ኬዝ ነምበር ውስጥ ያሉ ሰዎች ቶኔ ሊላክላቸው ይችላል ብለን ገምተን ነበር ምናልባት ከ30000 በላይ ያላችሁ በዛ ፕሬዲክሽን ትንሽ ቀር ነበር እንደ የእኛ እንዴት ነው ምናበስትሎ ስለሆነበት እንደምታዩት ግን ያው አሰራሩ ስለሆነ ከዛ ላያልፍ እንደሚችል ያን ነበር የተናገር ነው አሁንም ቢሆን ከዚህ ወንጅ ውስጥ የመውጣት እድል በጣም አነስተኛ እንደኔ ከጠየቃችሁኝ ከቀነሰ ምናልባት እስከ 26000 ሊሄድ ይችላል መካከለኛ ወይም አሁን ባለው አሰራር ከቀጠለ 28000 ይሄዳል ኦገስትን ጨምሮ ጁላይ ላይ ደግሞ የተሻለቱ ኤንኤል የሚላ ከሆነ እስከ 29000 ይገባል ብዬ አስባለሁ 30000 ለምን አላልኩም ካላችሁኝ 30000 አይገባም የሚል ግምት ነው ያለኝ ስለዚህ እስከ 29000 ይሄድ ይችላል ምናልባት ደግሞ እናንተ እንዳላችሁት በጣም ከፍተኛ ከፍተኛቱ የኔ ኤምባሲው ጥሩ አሰራር የሚሰራ ከሆነ ማክሲመም ሊሄድ የሚችለው እንደኔ ሰላሳ ሺህ ብቻ ነው እናም ከዚህ በኋላ ያለ ነው ወይም ከሰላሳ ሺህ በላይ ያለ ነው ኬዝ ነንበሮች ምንድነው ተስፋችን ካላችሁ ያው ከዚህ በፊት እንደወራ ነው ቀድመው ትራንስፈር ያደረጉ የተሳካላቸው የሚያሳካላቸውም አሉ ግን የመጀመሪያ ኦፕሽን ከፍተኛ ኬዝ ነበር ያለው በጊዜ ካወቀ ኬዙን ትራንስፈር አድርጉ ቪዛውን ለማግኘት መሞከር ነው ከዚህ ውጭ ግን ሺህ በላይ ያላችሁና ቱኒል ሳይመጣላችሁ ኢምባሲ ሳት ገቡ ቪዛቸው የቀረባቸው ሰዎች ከዚህ በኋላ ምንም አይነት እድ ላይ ማለት ነው ቪዛቸው እንደተቃጠለ ወይም ደግሞ እጣው ደርሶት ግን እንደተቃጠለበት ይቆጠራል ማለት ነው ይህ ብቻ ሳይሆን ኢንተርቪው ገብታችሁ አንጂ ውስጥ ገብታችሁ ወይም በተለያዩ ምክንያቶች አየር ላይ የጠበቃቸው ዶክመንት እንድታሟሉ ሊሆን ይችላል ኢቭን ዶክመንት አሟልታችሁ ልካችሁም ሊሆን ይችላል ወይም አንጂ ውስጥ ገብታችሁ ስታትስ ይቀየራል እየጠበቃችሁ ያላችሁ ሰዎች የመጨረሻዎቹ ወራቶች ከደረሱ በኋላ ምናልባት የ የማይቀየር ከሆነ ስታትሳችሁ እናንትም ኢንተርቪው እንኳን አድርጋችሁ ቢሆን ቪዛችሁን ሳታገኙ አመቱ ሊያልቅ ይችላል ማለት እናም ሴቴምበር ሰላ ከሆነ በኋላ መክሰስ ማመልከት ማመልከቻ መላቅ ኢሜል ማድረግ ምንም አይነት ዋጋ አይኖሮ ስለዚህ ከዛ ፊት ነገሮች እንዲላኩላችሁ በተለይ ደግሞ ኢንተርቪው ገብታችሁ ሁለት ወር ያለፋችሁ ሰዎች ካላችሁ ኢሜል በማድረግ ኤምባሲው ጋር ኮሚኒኬት ማድረግ ማስታወስ ይጠበቅባቸኋል ማለት እናም በመጨረሻ የዛሬ ዓመት እንደ አንድ አጀንዳ ስትያዝ የነበረችው በዲቪ 224 አፈጻጽም ላይ ኬንያ ነበረች ሁላችሁም እንደምታውቁት ለዚህ ዋነኛው ምክንያቱ ደግሞ ኬንያ በጣም ከፍተኛ የሆነ አፈጻጸም ነው የነበራት እዚህ ላይ በማሳያችው ቻርት መሰረት የኬንያን እና የኢትዮጵያን አፈጻጸም ጎን ለጎን ለማየት ብንሞክር ናይሮቢ ከአዲስ ኤምባሲ ጋር ስናነጻጽረው እንደምቻዩት ወደ 780 አካባቢ አፈጻጸም ነው ያለን ኢትዮጵያ ማለት ነው ጠቅላላ ሬዲ የሆነው ሹ የሆነው ቪዛውን ያገኘው የተከለከለው ትቱ ዋንጅ የገባው ከዚህ በኋላ ኢንተርቪው የሚገባውን ጨምሮ ጠቅላላ አፈጻጸማችን ወደ 781 ቪዛዎችን ለማግኘት ነው እስካሁን ያደረግነው ፕሮሰስ የኬንያዎችን ስንመለከት ደግሞ ወደ መቶ አካባቢ ፕሮሰስ አድርገዋል ወይም እስካሁን አወር ድረስ ስኬጁል አድርገዋል ቪዛ ሰጥተዋል እንደዚሁም ትቱዋንጂ ውስጥ አስገብተዋል ይህንን ቁጥር በደንብ ዲቴል ለማይከቦከር የናይሮቢ ወይም የኬንያ ኤምባሲን ስናየው ሬዲ የሆኑት ወይም ደግሞ ከዚህ በኋላ ኤምባሲ ይገባሉ ተብለው የሚጠበቁት ሰዎች ብዛት እንኳን እስከዛሬ ኢትዮጵያ ቪዛውን የሰጠችው ታስገባለች ተብሎ የሚጠበቀው ሪፊዝ ያደረገች እንደዚሁም ትቱዋንጂ ውስጥ ያስገባቸው ሰው ተደምሮ የኬንያ አሁን ገና የሚገቡት ሰዎች ይበልጣሉ ይሄ ብቻ ሳይሆን ኢትዮጵያ ኢሹ ያደረገችውን ወይም ቪዛ የሰጠችውን የሰው ቁጥር ስንመለከተው ወደ አራት መቶ አካባቢ ቪዛዎች የተሰጠው ይህንን ምላችሁ እንደ ኬዝ ነው ወይም ደግሞ እንደ አሸናፊዎች ነው እንደ ቤተሰብ ሲሆን ወደ ስድስት መቶ ሀያ አካባቢ ማለት ነው የኬንያን ስናየው ደግሞ ወደ አንድ ሺ ሁለት መቶ ወይም ደግሞ አራት ጥፍ አካባቢ ቪዛዎች እንደሰጠች ማየት እንችላለን በጠቅላላው ደግሞ የቤተሰብ አባላቻቸውን ሲጨምር ወደ ሁለት ሺ መቶ አካባቢ ቪዛዎችን በአንድ አመት ውስጥ ተጣለች ማለት ይህ በጣም ትልቅ ቁጥር ነው ምናልባት በባለፈው አመት ያለውን የኢትዮጵያ ቪዛ አሰጣጥ ባሳያችሁ በጣም ተስፋ የሚሰጥ ነው የዲቪ 223 እና 22 ተመሳሳይ የሆነ አፈጣፀም ነው ያላቸው ነገር ግን ኮቪድ ከመግባቱ በፊት የነበረውን አፈጻጸም ብታየ 2018 እና 2019 ላይ በጣም ከፍተኛ የሆነ እስከ 200ህ ሰው ይህ ማለት የተጠራው ሁሉም ይሄዳል በሚያስብል ደረጃ 4 ሺ ቤትም 30 ቤትም ሁሉም አሸናፊዎች የሄዱበትና ወደ 200ህ ሰዎች አካባቢ ቪዛቸውን ያገኙበት አመታቶች ነበሩ የኬንያን ብንመለከተው እነዚህን አፈጣፀሞች ይዘን እንደምታዩት ኬንያ ኢቨን የዲቪ ሃ23 ላይ እንኳ 800 ሰው ብቻ አካባቢ ነው የነበረት ዲቪ 18 18ና 19 ላይ ደግሞ ከኢትዮጵያ ጋር ተቀራራቢ የሆነ አፈዛጠን ብቻ ነው የነበረት ኢትዮጵያም በብዙ ብልጫ በልጣለች ተብሎ የሚታስበው 2022 ላይ ነው ምክንያቱም ኢትዮጵያ 2022 ላይ ወደ 600 ወይም 500 አካባቢ ቪዛዎችን ብቻ ነው የሰጠችው ይህ ማለት ከኬንያ ጋር በጣም ተመሳሳይ የሆነ እና ተፎካካሪ የሆነ የቪዛ አሰጣጥ እንደነበረን ማየት ትችላላችሁ ነገር ግን ኬንያ በዚህ ዓመት በጣም የተሻለ ቪዛ ነው የሰጠችው ባት አይታወቅም ኢትዮጵያም የዛሬ ዓመት ወይም ከዛ በኋላ ባሉት አመታቶች ከኬንያ የተሻለ ቪዛ አሰጣጥን ልትከተት ችላለች እሱን አብረን የምናየው ነው የሚሆነው ስለዚህ የዛሬው የዲቪ 224 የቪዛ አሰጣጥ ፕሮሰስን የመጨረሻው ቪዲዮ ይህንን ይመስል ነበር በዲቪ 224 ላይ የነበራችሁ በሃውቱ ድሜክስ ግሩፕ ውስጥ የነበራችሁን ሁላችሁንም አመሰግናለሁ እንደ ቤተሰብ ነበር ጊዜ ያሳለፍ ነው ጥያቄዎቻችሁን በተቻለ መጠን ለመመለስ ሞክር ያለሁ ብዬ አስባለሁ ኢቭን በዚህ ሰዓት እንኳን የዲቪ 25 ኬዞችን እያያስኩ ባለሁበት ሰዓት የተወሰነ ብዘገይባችሁም ሪፖርቶችን ለመስራት ሞክር ያለው። ይህን ቪዲዮ ለመስራት በደንብ ዳታ መዘጋጀት ወደኋላ ያሉትን ዳታዎች ማየት ቪዲዮ መስራት አውዲዮ ሪከርድ ማድረግ ኤዲቲንግ መስራት በጣም ብዙ ፕሮሰስ ነው ያለው እንደምታስቡት አይደለም ምናልባትም ከአንድ ቀን በላይ የሚሆን ሙሉ ጊዜ ሊወስድ የሚችል አይነት ፕሮሰስ ነው ለምታቁት እኔ በጣም ጥርት ያለ ነገር መስራትንም ፈልግ ማለት ነው እናም ቢዚ ከሆንኩባቸው ጊዜዎች ውስጥ ይሄ ጊዜ ለእናንተ ምንም ማለት አይደለም ከዚህም በላይ ብሰታችሁ ደስ ያ ነበር ወረ አመቱ ስላለቀ ነው ምናልባት ቪዛችሁን የማታገኙ ወይም የዲቪ አሸናፊዎች ሆናችሁ አመቱ በማለቁ ምክንያት ቪዛ የተከለከላችሁ ደግሞ ህይወት ይቀጥላል ከዛ በኋላ ያለውን ህይወታችሁን በተሻለ መልኩ ከዚህ በፊት በነበረው ወደቀደመው ህይወታችሁ እንደምትመለሱ መልካም ህይወት እንደሚሆንላችሁ ተስፋ አደርጋሉ ለዲቪ 25ቶች ደግሞ አሁን ከምታዩት ፕሮሰስ ተምራችሁ ከፍተኛ ኬዝ ነንበር ያላቸው ሰዎች በጊዜ ምንድ መወሰድ ያለብኝ የሚለውን እንደዚሁም ደግሞ ላይ ይችላል ዲቪ አሸናፊ ሞ ማለት ወደ አሜሪካ መሄድ አይደለም የሚለውን ደግሞ አውቃችሁ ከወዲሁ ዝግጅት እንድታደርጉ ትምህርት ይሆናችኋል ብዬ አስባለሁ ዲቪ 25ቱ ናችሁ ሩፕ የሌላችሁ ግሩፕ አለ አሸናፊዎች ብቻ ያሉበት ስለዚህ አት ድሜክስ ዲቪ 25 የፐርሰናል አካውንቴ እሱ ላይ አውሩኝ አሸናፊ መሆናችሁን ካረጋገጥኩ በኋላ ወደ ግሩ አስገባችኋለሁ ወይም ሊንክ ልክላችኋለሁ ዲቪ 224 ሁናችሁ ደግሞ በቅርቡ ኢንተርቪው የምትገቡ እገዛ ያስፈልገኛል የምትሉ እንደዚሁ አሁን በጠቀስኩት የቴሌግራም አካውንት ልጠይቁ ይትችላላችሁ ቴሌግራም ላይ የማረጋቸው ሁሉም ሰርቪሶች በሙሉ 0ቶፐርሰንት ነፃ ናቸው ስለዚህ ማንኛውንም ጥያቄዎች በምችለው መጠን እናንተን ለማገዝ ዝግጁ ነ ማለት ነው በሚቀጥሉት ደግሞ ለዲቪ 25ቶች ስለ ሃይኬዝ ነበር በዚህ ዓመት ሃይኬዝ ነበሩ ስንት ሊሆን ይችላል የሚለውን እንደዚህም ደግሞ ሃይኬዝ ነበር ያላችሁ ስለ ትራንስፈር በምን መልኩ ነው ማሰብ ያለባችሁ ትራንስፈር ስታስቡ ምን ምን ነገሮችን ማወቅ አለባችሁ የሚለውን በተከታታይ ሁለት ቪዲዮዎችን የምሰራላችሁ ይሆናል ለዲቪ 24ቶች የተዘጋጀ ይሄ ቪዲዮ ግን ቪዛችሁ እንድታገኙ የሚያግዛችሁ ባይሆንም ቢያንስ መረጃዎች እንድታገኙ በትልቁ ይረዳችኋል ብዬ ያስባሉ የዛሬ ቪዲዮ ይሄን ይመስል ነበር አብሬያችሁ ደግሞ ዚዙ ነበርኩ